የአማራን ህዝብ ጥያቄዎች ለመመለስና ወቅታዊ ፈተናዎችን ለመሻገር አመራሩ አንድነቱን በማጠናከር በጠራ የትግል ስልት ሊሰለፉ እንደሚገባ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ወቅታዊ ሁኔታዎችና የቀጣይ መፍትሄ አቅጣጫ የከፍተኛና መካከለኛ አመራር ኮንፈረንስ በባህር ዳር ከተማ መካሄድ ጀምሯል። ስማቸው እሸቴ ተጨማሪ አለው። ባለፉት አመታት የተመዘገቡ ለውጦችን እንደ ሴት በመያዝ ያጋጠሙ ክልላዊና ሀገራዊ ችግሮችን በመለየት የአመራር አንድነትን ለመፍጠርና የህዝቡን መሰረታዊ ጥያቄዎች ለመመለስ የሚያስችል የጠራ የትግል ስልት ለመያዝ ያለመም የከፍተኛና መካከለኛ አመራሮች ኮንፈረንስ መካሄድ ጀምሯል። በክልሉ የህግ የበላይነትን በማስከበር ህገ ወጥነትና ስርዓት አልበኝነትን ለማስቆም አመራሩ ውስጣዊ አንድነቱን በማጠናከርና ህዝቡን በማጽናት ያጋጠሙ ችግሮችን ለመፍታት የሚያስችል መድረክ ነው። በኮንፈረንሱ ማስጀመሪያ ባለፈው ሚያዝያ 19 በተፈጸመባቸው ድንገተኛ ጥቃት የተሰውትን አቶ ግርማ ሽጥላና አጃቢዎቻቸውን በሻማ ማብራት አስበዋቸዋል። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ዶክተር ጋሻው አወቀ እንዳሉት ባለፉት ዓመታት በተለያዩ ዘርፎች ለውጦች ቢመዘገቡም የሰላም እጦትን ጨምሮ የክልሉን ህልውና የሚፈታተኑ ችግሮች ተስተውለዋል። እነዚህን ችግሮች ለመፍታት ይህ መድረክ ጉልህ ድርሻ ይኖረዋል ነው ያሉት። በክልሉ በልዩ ልዩ ምክንያቶች የተነሳ የህግ በላይነት በሚፈለገው ልክ አለመስፈን፣ በአመራሩ ቁርጠኝነት ማነስ ምክንያት የሚታዩ የመፈጸም ብቃት ማነስ፣ ስርዓት አልበኝነትና ህገወጥነትን በሚገባ አለመቆጣጠር፣ የሚነሱ ጥያቄዎችንና የልዩነት ሀሳቦችን በሰላማዊና ዲሞክራሲያዊ የትግል ስልት በሰለጠነ መንገድ ተወያይቶ መፍትሄ ከመሻት ይልቅ ክልሉንና ህዝብን እንዲሁም አገርን የሚጎዳ አውዳሚነትን የሚያስከትል አካሄድ ማስቀደም፣ እነዚህንና የመሳሰሉ የገጠሙን ችግሮችን ለመወጣት ከእስካሁኑ በአይነቱ የተለየ ኮንፈረንስ ማካሄድ በማስፈለጉ ይህ ታሪካዊ ኮንፈረንስ እንዲዘጋጅ ምክንያት ሆኗል። የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሁናዊ የአማራ ክልል ፈተና ውስብስብ መሆኑን አንስተዋል። የአማራ ህዝብ ባለፉት ዓመታት የደረሱበትን በደሎች እንዲታረሙና ፍትሐዊ ተጠቃሚነቱ እንዲረጋገጥ ያነገባቸውን ጥያቄዎች በውል ቢለዩም ወጥ አቋም አለመያዝ ለችግር እየዳረገን በመሆኑም ኮንፈረንሱ የጠራ አቋም ለመያዝ ወሳኝነት አለው ብለዋል። የማንነትና የወሰን የተዛባ ትርክት፣ የህገ መንግስት ማሻሻል ጥያቄ፣ ዜጎች በየትኛውም አካባቢ መብታቸው ተጠብቆ የመኖር ጥያቄ እና ሌሎች መሰል ጉዳዮች ጥያቄዎች ናቸው። እነዚህን ጥያቄዎች በውል እንደገና መመርመር፣ መፈተሽና መውጫ መንገድ ማስቀመጥ ይገባል። አንዱ የጉባኤው ዓላማ የሚሆነው እነዚህን ጥያቄዎች መርምሮ ትክክለኛውን የትግል ስልት ቀይሶ እና ወጥ አቋም በአመራሩ፣ በአባላቱ፣ በመላ ህዝባችን እና በሀገራችን በመገንባት ጥያቄዎች እንዲመለሱ አቅጣጫ ያስቀምጣል ተብሎ ይጠበቃል። የህዝብን ጥያቄ ለማስመለስ የምንከተላቸው የትግል ስልት ጤናማ ለመሆን ዋጋ እያስከፈለን በመሆኑ በኢትዮጵያዊነት ጥላ ስር ሆነን ሰላማዊ ትግል ስልትን አማራጭ ማድረግን አቋም ማድረግ አለብን ያሉት ርዕሰ መስተዳድሩ የትግል ስልቱ የተዘበራረቀ በመሆኑ በወዳጅም በተቆርቋሪም በጽንፈኛም በጠላትም ተመሳሳይ ትግል እየተደረገ ጥያቄዎች እንዳይመለሱ እና አማራ ክልል እንዳይረጋጋና እንዲተራመስ እየተደረገ ይገኛል። የእኛ ዓላማችን ትክክለኛ ዲሞክራሲያዊ፣ ሰላማዊ በሆነ መንገድ በኢትዮጵያዊነት ማዕቀፍ ስር ጥያቄዎች እንዲፈቱና እንዲስተናገዱ ማድረግ ነው። የክልሉን ሰላም ለማናጋት የሚደረጉ ያልተገባ አካሄዶች ህዝባችን እየጎዳ በመሆኑ ለመፍትሄዎቹ አመራሩ አንድነቱን በማጠናከር ህዝብን ማጽናት አለበት ብለዋል። አማራ ክልልን ለማተራመስ የሚደረገው መርዘኛ ፕሮፓጋንዳ፣ የሚሰራጨው ሐሰተኛ መረጃ፣ የሚደረገው የሰራ ትንታኔ ህብረተሰባችን ተጠቂነት ስሜት እንዲያዳብር አድርጓል። ህብረተሰባችን ተጠቂ ነኝ ብሎ እንዲያስብ በርካታ ምክንያቶች ቢኖሩም እነዚያን ችግሮች ተመልክተን
መፍትሄ መስጠት ላይ ማተኮር እንጂ በየጊዜው በሚመጡ አጀንዳዎችና ግብታዊ እርምጃዎች ክልላችን በማተራመስ የሚቋጭ ትግል መኖር የለበትም። ትልቁ ነገር መሆን ያለበት አመራሩ አንድነቱን በማጠናከር ትግሉን በማጽናት ህዝቡን ከጎኑ በማሰለፍ የገጠመውን ችግር የገጠመውን ፈተና ማሻገር ነው። የአማራ ክልል በወቅታዊ ሁኔታዎችና የቀጣይ አቅጣጫዎች ከፍተኛና መካከለኛ አመራሮች ኮንፈረንስ እስከ ግንቦት 14 ይቀጥላል።